ሰላም ጠና አስጥልኝ የዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ በጣም ቆንጆና ጤናማ የፓስታ ፉርኖ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ቪዲዮውን አይታችሁ ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አመሰግናለሁ። ወደ አሰራሩ እንሂድ። በመጀመሪያ ለፓስታ ፉርኖ የሚሆነው ሶስን ሰራለሁ። የፓስታ ፉርኖ ሶስ ለመስራት የተጠቀምኩት ሽንኩርት፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ ዘይት፣ የቲማቲም ሶስ፣ ጥቅል ጎመን፣ ካሮት፣ ሁለት አይነት የተፈጨ ስጋ፣ የበሬ ስጋና የተርኪ ስጋን የተጠቀምኩት። ባገኛችሁ ስጋ መስራትም ትችላላችሁ። ቁንዶ በርበሬ፣ ከሙንና ጨው ናቸው። የፓስታ ፉርኖን ሶስ መስራ በኢንስታንት ፖት ነው፣ ቶሎ እንዲደርስልኝ። ፖቱ ፈጠን አድርጎ ስለሚያበስል በሱ ነው መስራው። በድስትም ቢሆን መስራት እንችላለን። ሽንኩርቱን ከተፈየ አዘጋጅቻለሁ። ቪዲዮ መጀመሪያ ስቀርጽ አንድ ሽንኩርት ብቻ ነበር ያሳየሁት፣ ሁለት ሽንኩርት ነው የተጠቀምኩት። ያዘጋጀሁትን ሽንኩርት ፖት ውስጥ አስገባና በራሱ ውሃ በስለዋለሁ። ሽንኩርቱን በራሱ ሀብስየዋለሁ። ዘይት አስገባና ከዘይቱ ጋር አብረ አቁላላቸዋለሁ። አንድ የሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባለሁ። ሁለት ሻይ ማንኪያ የቲማቲም ፔስት አስገባና አቁላላቸዋለሁ። ቀደም ቪዲዮን ስቀርጽ የቲማቲሙን ፔስቱን አላስገባሁትም ነበር፣ አሁን ነው ሐሳቤን ቀይሬ ያስገባሁት። የቲማቲሙን ፔስት ከሽንኩርትና ዘይቱ ጋር በደንብ አቁላልቻለሁ። ያዘጋጀዋቸውን የተፈጨ የበሬ ስጋና የተርኪ ስጋ አስገባለሁ። አንድ ሻይ ማንኪያ ጨው አስገባና አቁላላቻለሁ። ስጋው ላይ ጨው አድርገን በመናቁላለበት ሰዓት የተፈጨው ስጋ በአንድ ፍርፍር ብሎ ነው የሚበስልልን። በስሱ የተከተፈ ካሮት አስገባና አብረ አቁላላቸዋለሁ። ካሮቱ ሁለት ኩባያ ነው የሚያክለው። አንድ ሻይ ማንኪያ ቁንዶ በርበሬና አንድ ሻይ ማንኪያ ከሙን አስገባለሁ። ቆሌቱ እየተቆላላልኝ ያለ ጥቅል ጎመኑን አነሳነሳ አድርጌ በስሱ ከትፍ ያዘጋጅቻለሁ። ጥቅል ጎመኑን አስገባና አብረ አቆላላቸዋለሁ። ቆሌቱን በደንብ አቁላልቻለሁ። የቲማቲሙን ሶስ አስገባና
በደም ባቁላልቾ መለሳለሁ። በቲማቲሙስ ፋንታ ፍራሹን ቲማቲም ከትፈን ወይም ፈጭተን አስገብተን መስራት ምን እንችላለን? ፖቱን ግጥም አድርጌ ከድኝና ፕሬዠር ኩክ ላይ አድርጌ ለ5 ደቂቃ አብስዬው መለሳለሁ። ቆሌቱ ከ5 ደቂቃ በኋላ ቆንጆ ሆኖ የበሰለ ነው እመልሼ ፕሬዠር ኩክ ላይ አድርጌ ለ5 ደቂቃ አብስዬው መለሳለሁ። ሶሱ እስኪበስልልን ድረስ ፓስታውን እንቀቅለዋለን። በድስት ውስጥ ለፓስታው ውሃ ጥጃለሁ። ጨውና ዘይት አስገባና ውሃውን አፈለዋለሁ። የፓስታው ውሃ ፈልቷል። አንድ ሙሉን ፓስታ በቁመቱ አስገብቼ ከ8 እስከ 10 ደቂቃ ባለው ውስጥ አብስዬው መለሳለሁ። የፓስታ ፎርኖ ሶስ ቆንጆ ሆኖ ብስል ብሏል። ሽታው ራሱ በጣም ነው ደስ የሚለው፣ ልዩ ነው የሆነው። በሳህን ውስጥ አንድ ኩባያ ዱቄት አድርጌ አዘጋጅቻለሁ። ከጎን ያለው ውሃ አንድ ከግማሽ ኩባያ ነው። ውሃውን ጠብ ያደረኩ ቀጠን አድርጌ እሊጡን በጠብጣለሁ። ሶስት እንቁላል መጥቼ በጥብጭ አዘጋጀሁት ሊጥ ሊያደርግና አቀላቅላቸዋለሁ። ለፓስታ ፉርን አዘጋጀሁትን ሶስ በጉርጓዳ ሳህን አድርጌ አዘጋጅቻለሁ። ፓስታውን ለማዋሃድ እንዲመቸኝ ሰፋና ጉርጉድ ባለ ሳህን ውስጥ አድርጌዋለሁ። በጥብጭ አዘጋጀሁትን የእንቁላልና የሊጥ ውህድ ፓስታው ላይ አድርግና በደንብ አቀላቅላቸዋለሁ። አቀላቅዬ ጨርሻለሁ። የማበስልበትን እቃ ሙሉ ለሙሉ የዘይት ስፕሬ ነፋበታለሁ። አቀላቅዬ ካዘጋጀሁት ፓስታ ግማሹን አደርጋለሁ። ከፓስታ ፉርኖ ሶስ አደርግና እያቀላቀልኩና እያዋሃድኩ የምጋግርበት እቃ ላይ ዘረር ዘረር እያደረኩ በሹካ አስተካክለዋለሁ። እየቀረው ግማሹ ፓስታ እዛው ቃው ላይ እንዳለ ሶሱን አደርግና በደንብ አቀላቅዬ አወደማ በስልበት ቃል አደርጋለሁ። እቃውንስ ያለ ስለሆነ ሁለቴን ያዋሃድኩት አንዴ ካዋሃድኩት የፓስታ ፉርኖ ሶሱ ሙሉ ለሙሉ ላይዳረስልኝ ስለሚችል በዚህ መልኩ ግማሽ ግማሽ ያደረኩ ከፓስታ ፉርኖ ሶስ ጋር አዋህጄ አወደማ በስልበት ቃል አድርጌዋለሁ። የምታበስሉበት እቃ ተለቅ ያለ ከሆነ ሁሉንም ፓስታ በአንዴ እዛው እንዳለ ማቀላቀል ትችላላችሁ። ከላይ የፓስታ ፉርኖ ሶሱን ሙሉ ለሙሉ አደርግበታለሁ።
ሶሱ ላይ ቺዝ አደርጋለሁ። ሜክሲካን ስታይል ቺዝ ነው ያደረኩት። እናንተ የመረጣችሁትን ወይም ያላችሁን ማድረግ ትችላላችሁ። ከላይ በፎይል ሸፍነዋለሁ። ፎይሉ ከቺዙ ጋር እንዳይጣበቅ ትንሽ ቀና ቀና እናደርጋለን። ኦቨን 350 ፋራናይት አድርጌ ለ10 ደቂቃ ሙቀዋለሁ። የፓስታ ፉርኖን አስገባና ተመሳሳይ 350 ፋራናይት አድርጌ ለ1 ሰዓት አብስዬው መለሳለሁ። ከአንድ ሰዓት በኋላ ፎይሉን አንስቼ ተመሳሳይ 350 ፋራናይት አድርጌ ለ30 ደቂቃ አብስዬው መለሳለሁ። የፓስታ ፉርኖ ከአንድ ሰዓት ተኩል በኋላ ቆንጆ ሆኖ በስሏል። እሽታው ራሱ ልዩ ነው የሆነው። በዚህ መልኩ ሰርታችሁ ሞክሩት ትወዱታላችሁ። በጣም ቆንጆና ተበልቶ የማይጠገብ የፓስታ ፉርኖ አሰራር ነው። ለልጆችም ለአዋቂም በጣም ምርጥ አሰራር ነው። ሰርታችሁ ሞክሩት። በጣም ነው የምትወዱት። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።